19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ስናከብር አንድነትን በማጠናከር የበለጸገች ኢትዮጵያን በመፍጠር ሊሆን እንደሚገባ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ አሳሰቡ። የባህር ዳር ከተማ አስተዳደር ምክር ቤት አባላትና የከተማ ነዋሪዎች የብሔር ብሔረሰቦችና ሕዝቦችን በዓል በተለያዩ ዝግጅቶች አክብረዋል። አሻግሬ መንገሻ ለ19ኛ ጊዜ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓል በየዓመቱ ህዳር 29 ቀን ይከበራል። ከቀኑም ቀደም ብሎ በተለያዩ የሀገሪቱ ከተሞች በዓሉ እየተከበረ ነው። የባህር ዳር ከተማ አስተዳደር ምክር ቤት አባላትና የከተማዋ ነዋሪዎች በዓሉን በተለያዩ ዝግጅቶች አክብረዋል። የባህር ዳር ከተማ አስተዳደር ምክር ቤት ምክትል አፈ ጉባኤ ወይዘሮ አዲስ ትርፌ በዓሉን ስናከብር እህትማማችነትና ወንድማማችነትን በማጠናከር ሊሆን እንደሚገባም አመላክተዋል። ከዛሬ ጀምሮ በንጹህ ህሊና እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ጎረቤቱንና ሀገሩን በመውደድ በመከባበር በመፈቃቀርና በመተባበር እንዲሁም በሆደ ሰፊነት በመቻቻል በፍቅር አብሮ ለመኖር መወሰንና በተግባር ሰው ሆኖ መገኘት ማረጋገጥ ስንችል ብቻ ሰላም ወደ ሁላችን ይመጣል። የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ በበኩላቸው በዓሉን ስናከብር ከእኔነት ስሜት ወጥተን የእኛነት ስሜትን ተላብሰን ሊሆን ይገባል ብለዋል። የዲሞክራሲ ስርዓት ግንባታችን እውን እያደረገች የምትገኘውን ሀገራችን ያላትን የሃይማኖት፣ የቋንቋ፣ የባህል ብዝሃነት እያሳካን ካለው ሁለንተናዊ ብልጽግናና እየገነባ ነው ካለው የወል ትርክት ከነጠላ ትርክት ይልቁንስ እኔ ከሚል አስተሳሰብ ይልቁንስ እኛ ወደሚል አስተሳሰብ የጋራ ራዕይ፣ የጋራ ህልም፣ የጋራ ተግባር ውስጥ ሆነን የሀገራችን ሁለንተናዊ ብልጽግና ለማረጋገጥና ሀገራችን ኢትዮጵያ የአፍሪካ የብልጽግና ተምሳሌት እንድትሆን ለማድረግ በምናደርግበት የምናደርገውን ርብርብ ይህ የብሔር ብሔረሰቦች ቀን ዋና የሀሳባችን ማስረጫ የተግባራችን መነሻ ሆኖ ያገለግላል። በዕለቱ የክብር እንግዳ የሆኑት የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ባስተላለፉት መልእክትም አንድነታችንን በማጠናከርና በመከባበር የበለጸገች ኢትዮጵያን መፍጠር ከሁላችን ይጠበቃል ብለዋል። አገራዊ መግባባት በሚፈጥር መንገድ አንዱን ብሔር አንዱ ሳይጫነውና ሳይገፋው ሳንገፋፋ ባህሉና ወጉና ቋንቋ ተከብሮ ግን ደግሞ በጋራ የሚያዛምዱን በጋራ የሚያስተሳስሩን የጋራ እሴትን በመገንባት በረጅም ጊዜ ሲዋለድና ሲዛመድ ኢትዮጵያ የገነቡት እሴቶችን በማሳደግ ጠንካራ ኢትዮጵያ መፍጠር ይቻላል። በባህሉ የተሳተፉት የባህር ዳር ከተማ ነዋሪዎችም በመቻቻልና በመከባበር ለአንድ ኢትዮጵያ የበኩላችንን እንወጣለን ብለዋል። ሁሉም ብሔር ብሔር የራሱን ባህሉን ወጉን ሳይሸረሽር በአንድነት ሆኖ አንድ ኢትዮጵያዊነት ሆኖ የራሱን ባህልና ወግ ሳይሸረሽር የሚያከብርበት በዓል ነው። ስለዚህ ለቀጣይም ቢሆን ሁሉም ብሔር ብሔረሰብ ወጉን፣ ባህሉን፣ አንድነቱን፣ ኢትዮጵያዊነቱን ስሜት ኖሮት ባህሉን የራሱ አድርጎ ማክበር መቻል አለበት የሚለውን ለመግለጽ ነው። ኢትዮጵያ ልታድግ የምትችለው ሁላችን ተባብረን ስንሰራ፣ ስንደጋገፍ፣ የነበረውን እሴታችን ስናስቀጥል፣ የቸገረውን ስናግዝ ስንረዳ፣ ሀዘንም ካለ በሀዘን በደስታ ስንቀራረብ፣ የሞተ ካለ ስንቀብር፣ በዚህ መልኩ ነው ኢትዮጵያዊነታችን ከፍ ልናደርገው የምንችለው ማለት ነው። በባህር ዳር በተከበረው 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል የተለያዩ የብሔር ብሔረሰቦች ሙዚቃ በታዳጊ ሕጻናት መዝሙርና ጥናታዊ ጽሑፍ ቀርቦ በዓሉን የደመቀ አድርጎታል።